እንደምን ዋላችሁ? የአክብሮት ሰላምታዬ በያላችሁበት ይድረሳችሁ። ለልጆቹ መጽሐፍ መግዛት አስበው ያውቃሉ? እርሶስ ቢሆኑ መጽሐፍ ማንበብ ፈልገው አጥተው ያውቃሉ? እንግዲያውስ ኢትዮ ቡክስቶር ለእርስዎ መፍትሄ ይዞ መጥቷል። ኢትዮ ቡክስቶር በመላ ኢትዮጵያ መጽሐፍትን የሚያደርስ ሲሆን የሚፈልጉትን መጽሐፍ በሮ ድረስ ያደርስሎታል። ከእርስዎ የሚጠበቀው ስክሪኑ ላይ ያለውን ጌት ማይ ቡክስ የሚለውን መጫን ወይም ethio-bookstore.com ላይ በመግባት የሚፈልጉትን መጽሐፍ ቅርጫት ውስጥ መጨመር ብቻ ነው። አሊያም ደግሞ በስልክ ቁጥራችን በ0941 50 44 84 ወይም 0941 44 21 83 ላይ በመደወል የሚፈልጉትን መጽሐፍ ማዘዝ ይችላሉ። ለበለጠ መረጃ ethio-bookstore.com ላይ መግባት ይችላሉ። መጽሐፍት የዓለም እይታውን ተሞክሮንና አስተያየቶቹን በተቻለ መጠን ያሳድጋሉ። ኢትዮ ቡክስቶር